በኢትዮጵያ ከተጀመረ 14 ወራትን ያስቆጠረው የቴሌብር የግብይት መጠን ከ30 ቢሊዮን ብር በላይ መድረሱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገለጹ። የቴሌብር አገልግሎት ዲጂታል ኢትዮጵያን ለመፍጠር ትልቅ እድል የሰጠ መሆኑንም ገልጸዋል። ዋና ስራ አስፈጻሚዋ የተቋሙን 2014 በጀት ዓመት አፈጻጸም አስመልክተው በሰጡት ጋዜጣዊ መግለጫ በተጠናቀቀው በጀት ዓመት የዲጂታል ፋይናንስ አገልግሎት ፍላጎትን ለማሳደግ በሚያስችለው የቴሌብር አገልግሎት ከ21 ሚሊዮን በላይ ደንበኞችን ለማፍራት መቻሉንም ጠቁመዋል። ከተጀመረ 1 ዓመት ከ2 ወራት ያስቆጠረው የቴሌብር አገልግሎት የግብይት መጠኑ 30.3 ቢሊዮን ብር መድረሱን ገልጸዋል። በአሁኑ ወቅት ከሀገሪቱ ካሉ 13 ባንኮች ወደ ቴሌብር ገንዘብ ማስተላለፍ፣ ከ11 ባንኮች ጋር ደግሞ በቴሌብር ወደ ባንክ የገንዘብ ዝውውር እንደሚደረግም ጠቁመዋል። በተጨማሪም ባለፉት 6 ወራት 37 ከሚደርሱ በውጭ ሀገራት ከሚኖሩ ዜጎች ከ974,000 በላይ ዶላር መቀበል መቻሉን ተናግረዋል። የፋይናንስ ተደራሽነትን ለማረጋገጥ የአሰራር የክፍያ ስርዓቶቻችንን ለማዘመን በአጠቃላይ ደንበኞቻችን በስልክ ቀፏቸው ኢንተርኔትና ድምጽ ብቻ ሳይሆን በቀላሉ ቀልፏቸውን ተጠቅመው ክፍያ እንዲፈጽሙበት የተለያዩ የፋይናንስ እንቅስቃሴዎች እንዲተገብሩበት የመጣነው ሲስተማችን በአጭር ጊዜ ውስጥ እንግዲህ አሁን ላይ 21.8 ወደ 22 ሚሊዮን ማለት ነው ደንበኞችን ለማፍራት ችለናል። 30.3 ቢሊዮን ብር ትራንዛክሽን ተካሂዶበታል ማለት ነው። በቴሌብር እንደምታስታውሱት ሜይ 11 ነው ግንቦት የባለፈው ዓመት ተግባራዊ ያደረግ ነው። ወደ 14 ወር ገደማ ሆኖታል አሁን ላይ። በዚህ ጊዜ ውስጥ እንግዲህ ከውጪም በቀላሉ ኢትዮጵያን እንደዚሁም ደግሞ ሌሎችም ገንዘብ መላክ የሚፈልጉ በቀላሉ ወደ ስልካችን መላክ እንዲችሉ ከ37 ሀገሮች ጋር ግንኙነትን ፈጥረናል። በዚህ በአጭር ጊዜ ውስጥ 974,000 የአሜሪካን ዶላር በቴሌብር አማካኝነት ለመቀበል ችለናል ማለት ነው። ኩባንያው በተጠናቀቀው በጀት ዓመት የደንበኞችን ፍላጎት መሰረት በማድረግ በሚሰጣቸው 77 አገልግሎቶች ላይ ማሻሻያዎች ያደረገ ሲሆን 67 አዳዲስ አገልግሎቶችን መጀመሩንም ገልጸዋል። በአጠቃላይ 144 ምርትና አገልግሎቶች ወደ ገበያ ቀርበዋል ማለት ነው። በዚህ በጀት ዓመት ይህን ያህል ምርትና አገልግሎት ወደ ገበያ እንድናቀርብ ከረዳን ነገር አንዱ በርካታ ፕሮጀክቶች ከዚህ በስተጀርባ ሲስተሞችን ተግባራዊ አድርገናል። በጀት ዓመቱን ስንጀምር እንደ ኔክስት ጀኔሬሽን ቢዝነስ ሳፖርት ሲስተም የምንለው የቀጣይ ትውልድ ቢዝነስ ሳፖርት ሲስተም ትልቁ አስቻይ ሁኔታ ከፈጠረልን ሲስተም አንዱ አንድ ኦፕሬተር ሊኖረው ይገባል። ያለበለዚያም ያው ኦፕሬተር ሆኖ መቀጠል የቴሌኮም አገልግሎት መስጠት አይቻልም። ስለዚህ ይህን ሲስተም በራሳችን አቅም ገዝተን ተግባራዊ ማድረጋችን እነዚህን ምርትና አገልግሎቶች ባጠረ ጊዜ ለደንበኞቻችን ለማቅረብ ችለናል። የአገልግሎት መቆራረጥ፣ ከ3000 በላይ ሳይቶች አገልግሎት መስጠት አለመቻልና የኃይል አቅርቦት ማነስ በበጀት ዓመቱ የነበሩ ተግዳሮቶች እንደሆኑም አንስተዋል። ኩባንያው በቀጣይም የተለያዩ አገልግሎቶችን እንደሚያቀርብም ተናግረዋል። አጠቃላይ በኑሮ ላይ የተፈጠረውን የጫና ለማቃለል ይረዳል የምንለው አዲስ ፕሮዳክት ይዘን ደግሞ በቅርቡ ብቅ የምንል ይሆናል ማለት ነው። ኩባንያችን አሁንም በጥንካሬ በቁርጠኝነት ወደፊት እየገሰገሰ ነው የሚገኘው። ሁላችሁም ከኛ ጋር ስለነበራችሁ ደንበኞቻችን ለምርትና ለአገልግሎቶቻችን መሻሻል ግብዓትን በመስጠት አገልግሎቶቻችንን በመጠቀም ከኛ ጋር ስለነበራችሁ ምስጋናችን እጅግ የላቀ ነው። ኢትዮ ቴሌኮም ላለፉት 128 ዓመታት በቴሌኮም ዘርፍ አገልግሎት ሲሰጥ የቆየ መሆኑም ይታወቃል።